በየቤታችሁ ናችሁ ይሄንን ዝግጅት እየተከታተላችሁ ለምትገኙ በሙሉ እንዲሁም በዚህ ስፍራ ለታደማችሁ እንግዶቻችን የሪፐብሊካን ጋርድ አባላቱ የተለያዩ ትዕይንቶችን ያሳዩ ነው የሚገኙት። አሁን ደግሞ የኢትዮጵያ አየር ኃይል ከሪፐብሊካን ጋርድ አባላት ጋር በመሆን የሄሊኮፕተር ዝላዩን ያሳዩ ነው የሚገኙት። ክብራትና ክብራን እንግዶቻችን ይሄንን እጅግ አደገኛ ፈታኝ የሆነና መስዋዕትነትን የሚጠይቅ ኃላፊነትን የተወጡ ለሚገኙ አባላቱ እባካችሁ ምስጋናችሁን አቅርቡላቸው። የሪፐብሊካን ጋርድ የአየር ወለድ አባላቱ የትኛውንም ግዳጅ በብቃት ለመወጣት የሚያስችል ቁመና ላይ መሆናቸውን እንዲሁም ደግሞ ለሀገርና ለሕዝብ ዘብ መቆማቸውን የሚያሳዩበት የተለያዩ ትዕይንቶችን ያቀርቡልን የሚገኙት የሄሊኮፕተር ዝላይ ትዕይንቱም እንደዚሁ የዚሁ አካል ነው። የሪፐብሊካን ጋርድ የአየር ወለድ አባላቱ እንዲሁም የኮማንዶ አባላቱ ጭምር በየትኛውም ግዳጅ የተሰጣቸውን ኃላፊነትና ግዴታ ለመወጣት የሚያስችላቸውን ቁመና ላይ መሆናቸውን ለመላው ኢትዮጵያ ሕዝብ ያሳዩ ነው የሚገኙት።
የኢፌድሪ አየር ኃይል የሪፐብሊካን ጋርድ አባላቱ እንዲሁም በአጠቃላይ የኢፌድሪ መከላከያ ሰራዊት አባላቱ ሁሌም ለሀገራቸው ክብር ራሳቸውን መስዋዕት አድርገው የቆሙ ናቸውና የሁሉ ጊዜ ምስጋናችን ይገባቸዋል። ዛሬም በዚህ ታሪካዊ ቀን ላይ በዚህ ውብ ስፍራ ላይ ለሀገርና ለወገን ሁሌም ዝግጁ ሆኖ ዘመቆማቸውን እያሳዩ ነው የሚገኙት። በየቤታችሁ ናችሁ ይሄንን ትዕይንትም እየተከታተላችሁ የምትገኙ ኢትዮጵያውያንና በመላው ዓለም የምትገኙ ኢትዮጵያውያንም ጭምር ለሀገርና ለወገናቸው ኩራትና ክብር ምንጭ የሆኑትን እነዚህን የኢፌድሪ መከላከያ ሰራዊት የኢፌድሪ አየር ኃይል እንዲሁም የሪፐብሊካን ጋርድ አባላትን በያላችሁበት ምስጋናችሁን እንደምትቸሯቸው እምነቴ ነው። እዚህ የምትገኙ እንግዶቻችንም ለነዚህ ፈጣን የሆነውን ትዕይንት ያሳዩ ለሚገኙት አባላቱ ያላችሁን ፍቅርና አክብሮት ምስጋናችሁን እንድታቀርቡላቸው በዚህ አጋጣሚ ልጠይቃችሁ እወዳለሁ። ከሀገራቸውም አልፈው በጎረቤት ሀገራት ጭምር አመኔታንና ውዴታን ያተረፉት የኢፌድሪ መከላከያ ሰራዊት አባላት ሁሌም ለሀገርም እንዲሁም ለቀጠናውም ጭምር ሰላም መከበር በመላ አፍሪካ ጭምር ተምሳሌት መሆን የቻለ የኢፌድሪ መከላከያ ሰራዊትን መገንባት ተችሏልና ይሄም እንደ ሀገር የሚያኮራ ትልቅ ተግባር ነው። ከጸረ ሽብር ስራዎች አንስቶ በየትኛውም ግዳጅ ላይ ተሰማርተው ሀገራቸውንና ህዝባቸውን በማኩራት ድሮም ዛሬም ነገም ለኢትዮጵያ ዘብ የቆሙትን እነዚህን አባላት እባካችሁ ምስጋናችሁን አቅርቡላቸው። ዛሬም በዚህ የትዕይንት ላይ ተሳተፉትን የኢፌድሪ አየር ኃይል እንዲሁም ደግሞ የሪፐብሊካን ጋርድ የአየር ወለድ አባላትን ላቀረቡልን ትዕይንት እባካችሁ አመስግኑልኝ። በመቀጠል በዚሁ ትዕይንት መራሃ ግብር ውስጥ የተለያዩ ወታደራዊ ትዕይንቶች የሚቀጥሉ ነው የሚሆነው። የሪፐብሊካን ጋርድ የኮማንዶ አባላቱ ወታደራዊ ትዕይንቶችን እንዲሁም ደግሞ ወትሮም ዝግጁ መሆናቸውን የሚያሳዩባቸው ትዕይንቶች ይቀጥላሉ።